ማስቲካ ስበላ ከጥርስ ውስጥ እንዳታወጣ አለኝ ጌታ። አንዲት ሴት አለች፣ ሁለት ልጆች መንታ ልጆች ስም ዝርዝር ጽፈሽ ኪስሽ ውስጥ የከተትሽ ነይ ውጪ ስል ወጣች። አንዷ ሴት ምን አለች? እኔም ጽፌ መጥቻለሁ አለች፣ ግን አንድ ልጅ ነው አለች። ያችኛዋ ሁለት ልጅ ነው የጻፈችው። እንግዲህ ጌታ ያለኝ ለእሷ ነው ብዬ ማስቲካውን አውጣና ስጣት ታረግዛለች አለ። ይሄ አሁን በዚህም ልበለው በዚህም ልበለው ምንም መጽሐፍ ቅዱስ ላይ የለም፣ ግን በዛች ሙመንት ላይ የተገለጠ የእግዚአብሔር አሰራር ነው። ስትሰጣት ያችኛዋ ምን አለ አንዱን ልጅ አካፊን ስትላ ቆርጣ ሰጠች። ሁለቱም በአንድ ዓመት ውስጥ አንድ ቀን ወለዱ። ለሁለቱ ሰጣቸው፣ አካፊ እየሰጠኋቸዋል አኝኩ። ከዛ ሁለቱም ጸነሷል። ከሱ ከመስቲካው ነው እንጂ እና ከማን ሊሆን ይችላል? መስቲካን ያጣቸው። ይህን ቪዲዮ ማየት ትችላለህ። በነገራችን ላይ መጽሐፍ ቅዱስ ላይ የለም። ይህን ሄዳችሁ እንዳትፈልጉ። የሰው ዕድሜ የሚል አነበብኩኝ። የሰው ዕድሜ 20 ዓመት ነበር አሉ እግዚአብሔር ሲፈጥረን። ከምሬ ነው። 20 ነበር አሉ። ሰው ግን ሄደና አነሰኝ። 20 ምን ላርግበታል? ደርሰና ማለት ነው? ሰላም ብለና ማለት ነው? እግዚአብሔር ገረመው። እሺ አለ። ውሻ ግን መጣ። ምን አለ? እኔ ይህን ሁላ ዕድሜ ምን ላደርግ ነው? ለማንም ለአዳሜ ውስን ልኖር ነው ዴ ጌታዬ? ሲል 20 አነሳና አስቀመጠለት፣ ቀነሰለት። አህያ መጣ። ይህን ውሽ ስባል ይህን ሁላ ዘመን 20 ወሰደለት። ጅንጀሮ መጣ። አረ በዛ ጌታዬ፣ ከእሱም ወሰደ። ሰው ደግሞ መጣ። አረ አነሰ ሲል የጅንጀሮንም የውሻንም የአህያንም ሰበሰብና ያዝና ይሄዳል። በቃ ከዛ በኋላ አሉ ሰው እንደ ሰው የሚኖረው 20 ዓመት ነው። ሳያስብ ለሚበላው ሳያስብ ማሚ ዳዲ በቃ ፍሪ ሆኖ 20ዋን ይኖራል። 20 ሲጨርስ የውሻ ይጀምራል። አትንጋኝ እያለ ስለ ዘሩ ሲቃወም፣ ስለ ኑሮ ሲከራከር፣ ስለ ሚስቱ ሲጨቃ፣ ስንት ሞላው? 40 40 ላይ ያህያ ይጀምራል። የእናቴ ነገር እንዴት ነው ልጄ? በቃ ሸክም በሸክም እናቱን ይሸከማል፣ ጎረቤት ይሸከማል፣ ሰፈር ይሸከማል፣ ይሰራ ይሸከማል። ፋይናሊ 20 ሲያልቅ ስንት ሆነ? 60 60 ሲያልቅ ስንት ነው? የጅንጀሮ ጀመረ። ሸባው ይሉታል። በቃ ከዛ በኋላ ልጁ አይሰማው ምን ነው። አይታችኋል? አሰላሙ አለይኩም እንደምን አላችሁ? ያለ 400 ወረደላችሁ የሀገሩን ጠባቂ ሰዎች እያስገቡ እንኳን እጅ ሊበሉ የበሉ ተምጣፎ ምንን ምንትነስ ቢሆን ወልጅ አይናቅም እንደ ባርማችን ላወል ቀሉ በቁም አገሬ ላይ ሁኜ ናፈቀኝ አገሬ ንመንገር ይቀማል ሁሉ ምኑ አላውሬ መቃም ነው ማስቃም ነው መስሎ ጥቁር ማቅ የሚመጣ ወራ ቁርጡ ሲታወቅ አይተነሳስም ጠላ በጀበና የጎበዞች ሀገር እንደምን ነው ዲያና